ቤተሰቦቼ ሳምንት እንዴት ነበር? ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ። እንግዲህ በጣም በሚገርም ሁኔታ እኔም ኤክስፔክት ባላረኩት ሁኔታ በጣም ብዙዎቻችሁ በጣም በሚባል ደረጃ ብዙዎቻችሁ ሜንሽን አድርጋችሁኛል። እዩ ይሄን ነገር ተመልከተው እስኪ፣ እዩ ይሄን ነገር እስኪ አውራበት፣ እስኪ ይሄን ነገር በደንብ ዲቴል ምን ተፈጥሮ ነው ምን እንደተፈጠረ በደንብ አስረዳን፣ በደንብ እንመልከተው፣ የሰውስ አስተያየት ምን ይመስላል፣ ሰውስ ምን አይነት ሪስፖንስ እየሰጠ ነው ያለው። በጣም ብዙዎቻችሁ ሜንሽን አድርጋችሁኛልና እኔም ያው ብዙ ጊዜ ቲቪ አልመለከትም ምናምን ነገርና ሰሞኑ የተፈጠረው ነገር በጣም አስገራሚና አስደንጋጭ ነበር። ላይክ አንድ ሳራ አህመድ ምትባል ላይክ ሞዴል ሳራ አህመድ ምትባል ልጅ መጣ የሚገራርም ንግግር ስትናገር ነበር ኢቢኤስ ላይ ብላችሁኝ አብዛኞቻችሁ ሜንሽን ያደረጋችሁኝ ቪዲዮ ስመለከት ነበር። የተሰጡን ምላሾች ላይ ሜንሽን እያደረጋችሁኝ እየተመለከትኩኝ ነበርና ያንን ነገር ዛሬ ስለ ሳራ አህመድ የማታቁት ነገርን ይዤላችሁ መጥቻለሁ። እሷ ምን አለች፣ ህዝቡ ምን አለ የሚለውን ነገር በደንብ በሚገርም ሁኔታ እንመለከታለን ብዬ አስባለሁ ጓደኞቼ። እኛም እንደ አንድ ኢትዮጵያዊና እንደ አንድ ነዋሪ የየራሳችንን ሐሳብ እንሰጥበታለን ብዬ አስባለሁ በዚህ ጉዳይና ብዙዎቻችሁ ይህንን ጉዳይ ከቤተሰብ ጋር እያነካካችሁ ያለበት ሁኔታ ላይ ነው ያለው። እንግዲህ ልጅቷ ስትናገር የነበረውን ነገር ያው የቤተሰብ አስተዳደግ ነው እንጂ እንደዚህ አይነት ነገር ከአንድ ህፃን ልጅ አይጠበቅም። ፍሪደም እንደዚህ ከሆነ ላይክ መጨቆ መረገጥ ማር ነው ብላችሁ ያላችሁም አላችሁና አስተያየታችሁን የግላችሁን አስተያየት እንድትሰጡበት እፈልጋለሁ። ድኞቼ የዛሬ ቪዲዮ ምን ይመስላል የሚለውን ነገር እንመለከታለን። ማን እንበል አንቺ? ስሚ ሞዴል ሳራ አህመድ ይባላል። ማይ ኔም ኢዝ ሞዴል ሳራ አህመድ። ሞዴል ሳራ አሁን ሞዴል እንደዚህ ነው የሚጨበጨበው? እንዴት ነው የሚያጨበጨበው? ሞዴል የሚያጨበጨበው እስኪ ያሳይ። ቆንጆ ነው። ጎረምሳው አንተ ስም ማን ነው? I think you're a baby girl and baby boy. I think you're a baby girl and a baby boy. አይደለም እሺ፣ በቃ እንግዲህ እንደ ትልቅ ሰው ነው እንዳይ። እሺ አሁን ግን እንስማው፣ እሱ የሚለውን ደግሞ እንስማው። ማነው ስምህን ያልከኝ? ሞዴል ባህር አህመድ። ዛሬ እንዴት ሞዴል ባህር አህመድ በሞዴል ተቀበላል? በሞዴል if you want I can show you the walk. Really? Yeah. እሺ ታሳይናለሽ? በኋላ ዋኩን ታሳይናለሽ? እንዳንቺ ሞዴል ነበርኩ። አሁን ወልጄ ነው ወደ ሊሆንኩት። እሺ እኔን እንኳን ለመሆን አክትሽን አታልቂ። ለምን አክትሽ እራስሽ አወቅሽ? አንቺ መሆን አትችልም እንደ እሷ። ለምንድን ነው የምችለው? ለምን አትችልም? ምን ያንሳታል? አንቺ ሳራ ነው ስሟ። ሳራ ነው ስሟ አይደለም? ሞዴል መቅደስ፣ ሞዴል መቅደስ ደረሳይ ትበረበን እየመጣሽ ተኝ። ሞዴል ስላለች እንደገና ወጀለሽ አንቺ። እሳት እየዘን እኔ አሁን ልጆች ምንድን ነው የሚያበሏችሁ? ምንድን ነው የምትበሉት? ሲሆን የሆነ ውስጣቸው ግን አንድ ሽማግሌ አሮጌ ሴትዮዋል። እሳተ ጉመራ ነው እንደምትበሉት? ምንድን ነው የምትበሉት? ምን ትበያለሽ? ከባድ ነው፣ በሆነ ከባድ ነው። የምትወጁ ምግብ ምንድን ነው? ምስር። ዩር ፌቨራይት ምግብ ምስር ነው። ምንድን ነው የምትበይው? ሞዴል ሳራ ወይ በርገር አንተ ደብሊው እናንትን አጠራቸው ማርና ደብሊው ቱቻቸዋል። ታዳጊ ሞዴል ሳራ አህመድ የምትባለዋ ልጅ ኢቢኤስ ላይ ቀርባ የተናገረችው ንግግር አይ ቲንክ እነሱ ራሱ ይሄንን ቪዲዮ ቀርጸው በቲቪ ስትሪም እስከሚያደርጉት ድረስ ወይንም ዩቲዩብ ላይ አፕሎድ እስኪያደርጉት ድረስ ላይክ በጣም ሲጨንቋቸው ነበር። ቫይራል የሚወጣ አይነት ቪዲዮ ነገር ነው እና ለዛ ይመስለኛል አፕሎድ ያደረጉት እንጂ አንድን ህፃን ልጅ በዚህ ደረጃ እየተናገረ ቪዲዮን አምጥቶ ዩቲዩብ ላይ ወይ የሆነ ነገር ላይ ማስጣት ማለት ከባድ ነው። ብቻ ግን እኔ ምን አስቡ ኢቢኤስ ቲቪ ይሄን ነገር አፕሎድ እንዳደረገ አልገባኝም። ብዙ ሰው ማለት ነው በጣም ብዙ ሰው የተለያዩ አይነት ሀሳቦችን ሰጥቷል። እኛም ሐሳባችንን ከመስጠታችን በፊት ቪዲዮውን ሰዎች የሰጡትን ሐሳብ እንመልከት። ምንድነው ሰው ምን እያለ ነው? ስሚ ሞዴል ሳራ አህመድ ይባላል። ማይ ኔም ኢዝ ሞዴል ሳራ አህመድ። ችልድ ኮንፊደንስ አይደለም ያየሁት፣ የቤተሰብን ክፍተት ነው ያየሁበት። ይሄ ጋር ጠውትነት እንጂ ኮንፊደንስ አይደለም። ላይክ በሚዲያ ወጥቶ ታላቅ መሳደብ ላይክ ሾአ ሁላ ለሐውለ
እና እቺ ልጅ ትንሽ ከፍ ካለች እመኑኝ እናቷ ለፈርሃን ስትላት እንዲው ላይ ታስነጥላት የምትሄደው ማለት ነውና አንዳንዴ ለልጅ ልጅ ናት የሚል ሰው አይታጣም ልጅ ይሄ ልክ አይደለም ልክ አለውና ዛሬ ላይ ዝም የተባለ ነገር ነው ነገ ስር ሰዶ ሊሚት ማይኖርውና ለክ ሊሚት ለማድረግ እንኳን ቢፈልግ ሊሚት ሊደረግ አይችልም ምክንያቱም ከስሩ አልተቆጣጠር ነው ከስሩ ማኔጅ አላደረግ ነው ለዛ አንዳንዴ ማኔጅ ማድረግ አለብን ከስሩ ማኔጅ ማድረግ አለብን ብዬ አምናለሁኝና ይሄ ነው ኮንፊደንስ አይደለም ይሄ ኮንፊደንስ አይደለም ይሄ ጋጠጥነት ኧረ ኮፒ ማድረግ ትጠያለሽ እንዴት አክ እንዴት ያለሽ ምን አሁን እዚህ ጋር ልጅቷ ምንም አልሰራችም ያጠፋው ዩኤስ ነው እንጂ ልጅቷ እዛ ጋር ያረገችው የውላጆቿን ያስተዳደግ ሪፍሌክት ያረገችው ላይክ እንደዛ ነው እንጂ ነፃነቷ ኮንፊደንሷ ምናምን ደስ ይላል ከዛ በዘለለ እሷ ትንሽ ወደ ልቅነት ሄደ ያ ነው እንጂ ጥፋተኛው ዩኤስ ነው ዩኤስ ይሄን ፕሮግራም ስታስተላልፉት ልጆች ወይ ደግሞ ምን አይነት ትምህርት ይገኝበታል ብላችሁ ነው እዛ ጋር ቴሌቪዥን ጣቢያ እንደመሆኑ መጣን ትልቅ ሰው ምጻል ልጅ በሁሉም እድሜ ክልል ያለ ሰው ያያዋል ሰው ምን አይነት ነገር አስባችሁ ቦድካስት ያረጋችሁት እዛ ጋር ልካር ሰራችሁ ያ ነው እና በራ ጸጉር ነው እንጂ በሰው ጸጉር እንዲ ማለት ይችላል እንዴ የዛኔ ጩጪዎች እንደ ጩጪዎች መሆን አለባቸው ብዬ ፖስት ሳረክ እና አንዳንቺ ደደ መሆን አለባት እንዳንቺ ምንድነው ፍሪደም ያጣች ገገማ ሰው መሆን አለባት ምናምን ነገር ነው ያላችሁኝ አስተዳደግ ይሄ ነው አልገባኝም ቀለሜ መሆን ደደብ አለመሆን ይሄ ነው ከሆነ አለመሆኔ በጣም ደስተኛ ነኝ እግዚአብሔር የተመሰገነ ይሁን መግዲን ዲስሪስፔክት እያረገቻት ነው ያለችው አንዴ ጩጫዋ ቀልድም ይሁን አይሁን ይሄ ቀልድ ፋርጌ ደስሎነ ነው ቀልድም ይሁን ልጅቷ የቤተሰቧን ገመና ነው እያወጣች ያለችው ቤተሰቧ አስተዳደጓ ምናምን እኔ እንደሷ አለልም አያገባኝም ግን ደግሞ ልጅቷ እያወጣች ያለችው የራሷን ቢሄቪየር ሳይሆን የወላጆቿን የአካባቢዋን ነው ልጅቷ ኮንፊደንስ በነገራችን ላይ በጣም በቃ የሚገርም ማለት ነው ግን ይሄ በተለይ የቲክቶክ ምናምን የምንለው ፕላትፎርም ከመጣ በኋላ ልጆችን አፕሎድ ያደርጋሉ ሶሻል ሚዲያዎች ላይ እነዚህ ህፃናት ደግሞ ኦሬዲ እጃቸው ላይ ስልክ አለ ያንን ስልክ ተጠቅመው እነዛ ሞዴል የሚያደርጉትን አክት የማድረግ ኦፖርቹኒቲው በጣም ሰፊ ነው ሶ እኛም ብዙ ጊዜ እናገራለሁ በጣም ብዙ ጊዜ ሰምታችሁኝ ከሆነ ቪዲዮ አፕሎድ ስናደርግ በተለይ ኢትዮጵያ ውስጥ ያላችሁ ሞዴሎች ኦር ሳምቲንግ ሶሻል ሚዲያ ፊገር ነን የምትሉ ሰዎች ይሄ ነገር ህፃናቶች ጋር ደርሶ ምንም አይነት ኢፌክት የለውም ብላችሁ ስካላመናችሁ ድረስ ያንን ቪዲዮ አፕሎድ አታደርጉት ነገ ቆጫች እነዚህ ስልክ ስንሰጣቸው ይሄ ሰው ማቹር ሆኗል ወይ ይሄ ሰው ስልክ ብሰጠው በዚህ ሰዓት ይጠቀምበታል ወይ ወይንስ ስልኩ ለሱ መጥፊያ ነው ወይ ብለን ማሰብ አለብን ለህፃናቶች ስልክ ስንሰጥ ይሄ ስልክ እነሱን ያበላሻል ወይንስ ያስተካክላል ቢያንስ የሆነ ሌቭል ደረጃ ላይ እቺን ህፃን ልጅ በዚህ እድሜዋ ይሄንን ስልክ ሰጣችኋት አላትኩ ቲክቶክ አላትኩ ኦሬዲ ሰላም እንዴት ናችሁ እኔ እንደምታውቁኝ እንግዲህ ከሆነ ሁለት ቀናት በፊት አንዳንድ ነገሮች ሳይ መቃወም ጀምሬያለሁና አሁንም ዩቤስ ላይ ቀረበችውን አንድ ህፃን ልጅ አይታችኋል የልጆች ፕሮግራማቸው ላይ እዛ ላይ አንድ የሆነች ህፃን ልጅ የምታረጋውን አክት ሰው ሲቃወማት ይያየው ነበር ባይ ዘ ወይ ልጆች የቤተሰቦቻቸው ነጸብራቅ ናቸው እና ልጅቷ እዚህ ጋር መታየዋት ናት እና የተሰጣቱን ኮሜንቶች እዚህ ጋር ማስቀባላችኋልና አክቹሊ ትክክል ናቸው እስቶ በጣም እንደ ጻል ልጅ አልነበረ የሚያርገ እና ይሄን ቪዲዮ ብላችሁ ለምን ለቀቃችሁ ቲቪስ ይሄ መለቀቅ የለበትም ተሰጦ ብላችሁ ምንድነው ከመቅዲ ጋር የምትነጋገረው ነገር እናም ትክክል አይደለም እንደዚህ አይደለም ህፃን ልጅ ማለት ነጭ ለበሰችው ወንድም ስራት ያለው ልጅ ቢያንስ እህትና ወንድም ነገር ናቸው መሰለኝ ትንሽ ይጋባበታል እንጂ እሱ ስራት ያለው እቺ ግን ስራት የላት ግን እኔ ህፃን ልጅ አልናገርም ቤተሰቧ ነው የሚቀርጻት ወደዚህም የሚያረጋት እንደዚህም የሚያረጋት ህፃን ልጅ በጭራሽ ልትናገሩ ህፃን ልጅ አንጣ መናገር የለበትም እንጂ ቤተሰብ ነው በዚህ የሚወቀሰው
እና በጣም ብዙ አሳዳጊ በደላት ምናምን ብቻ ብዙ ነገር አይቻለውና ቤተሰቧ ይቅርታ በጣም ኢቤሶችም እንደዚህ ቪዲዮ መልቀቅ አልነበረባችሁ ህጻናቶች ምን እንዲማሩ ነው ከዚህ ተሰጦ ያላችሁ ብላችሁ ተሰጦ የሌላችሁ ምታመጡን ኢንሻአላህ እንደዚህን ተሰጦኝ አንፈልግ ከባር ነው በእውነቱ በጣም ከባር ነው አሁን ላይ ማለት ሰው እንተን ይያለ ያለው ልጅቷ ላይ ሳይሆን ላይክ ያንን እቺ ልጅ ቀርጾ ያሳደገው ቤተሰብ ላይ ነውና ብዙዎቻችን ያው ብዙ ጊዜ እንመለከታለን እኛ የኛ ቻናል ደግሞ ብዙ ጊዜ እንተን የሚሰራው ቪዲዮ ህጻናቶች ላይ ነው እንጃ በጣም ብዙ ልጆችን ተመልክተናል በያስባለሁ እናንተ ተመልክታችኋል በያስባለሁ በጣም ብዙዎቻችሁ ተዝናንታችሁባቸዋል በያስባለሁ ተዝናንተንባቸዋል ተገርመንባቸዋል በንግግሮቻቸው በጣም ተደስተናል ዋው ብለናል በያስባለሁ እንደግል ማለት ነው ይሄ ግን ከፍ ያለ ነው ከፍ ያለ ነው እስከዛሬ ድረስ አጋጥሞኛ አይቀም እኔ እስከዛሬ በመሳራቸው ሪአክሽኖችም እንደዚህ አይነት ሰው አጋጥሞኛ አይቀም ይሄ ነገር እርግጠኛ ነኝ የሷ ፐርሰናሊቲ ላይሆንም ይችላል ላይክ ስትገባ ተመክራም ሊሆን ስለሚችል ብዙዎቻችን የሆነ ነገር ከማለታችን በፊት የሆነ አንዳንዴ ደግሞ ኮሜንት ሲሰጥም ስርዓት ያለው ኮሜንት መሆን አለበት አስተማሪ ሆነ ኮሜንት መሆን አለበት ገባችሁ አይደለ ስንሰጥም ልቅ ሆነ እንትን ያጻጻፍ ጽፈን መንተን ማለትም የለብንም እቺ ልጅ ማሸማቀቅም የለብንም ይሄ ኮንፊደንሱ እንዳለ ሆኖ ይሄንን ኮንፊደንስ ለሌላ ነገር ለበቃ አሁን ባለች በፐርሰናሊቲ ሳይሆን ለሌላ ነገር በተጠቀምበት ኢትስ ፐርፌክት እናንተ ምን እንደምትሉ ባላቀም በጣም ፈርዘር ሄጂ ኮሜንት ማድረግ ባልፈልግም የእናንተን ግን መስማት ፈልጋለሁ እናንተ በዚህ ቪዲዮ ምን አስተያየት ተሰጣላችሁ የሚለው ነገር ግን እንደግል መስማት ፈልጋለሁ ሁላችሁም ይመለከተኛል ብላችሁ በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ብትጽፉ ደስ ይለኛል ሰርች ሳደርግ የተመለከትኩት ነገርና ኢቤስ ላይ የተመለከትኩት ነገር ጭራሽ የማይገናኝ ሪቨርስ የሆነ ነገር ነው ሪቨርስ ማለት ነው ምን እንደሆነ ላሳያችሁና ተመልከቱት ማካፈል የሰው ልጅ ክብር ነው ድሃ ሆነ ሀብታም ሰው በሰውነት እንጂ በሌላ የለካም ማግኘትና ማጣት የሥራው ውጤት ነው ያዘነን ማጥናናት ትልቅ ስጦታ ነው Mistakes are normal. Mistakes, in fact, are necessary to progress in life. But there's a difference between winners and losers. Winners, they make brand new mistakes every day. Losers, they make the same old exact mistakes every single day. ይህንን ነገር ከተመለከትኩኝ በኋላ በጣም ተገርሚያለሁ እውነትስ ይሄ ነገር ትክክል ነው በፊትም እንደዚሁ ነው ምናም ነገር ብዬ ሰርች ሳደርግ የተመለከትኩት በጣም ብዙ ቪዲዮ አላት በጣም ብዙ አፕሎድ የተደረጉ ቪዲዮ አላት ሞስት ኦፍ ዘ ቪዲዮ ቤተክርስቲያን ላይ ነውና በቤተክርስቲያን የታነጸ ሰው ደግሞ እንደዚህ አይነት ነገር ሊናገር አይችልም ትልልቅ ሰውን ዲስሪስፔክት ሊያደርግ አይችልም ስለዚህ ይሄ ነገር ሚዲያ ላይ ስትቀርብ እንደዚህ በይ ወይ እንደዚህ አድርጊ ተብራ ሊሆን ይችላል እስኪ ቼክ አድርጉ ለማንኛውም እሱን ነገር በራጣጉር ነው እንጂ በሰው ጣጉር እንዲ ማለት ይችላል እንዴ ሁላችሁም ሪፖርት አድርጉ ኢቤስ እንዲዘጋ ሁላችሁም ማለት ነው ምክንያቱም ጄኔሬሽኑን በጣም ዝቃጭ አድርጎታል ሪፖርት አድርጉ I'm gonna go get some more.
ايو ያንግሪ ጓደኞቼ እግዚአብሔር የምትናገረው እንግሊዘኛም ስታረገ የነበረው አክተንም ተመልክቼ ምናልባትም ውጭ አደገሽ ልጅ ትሆናለች ምናልባትም በኢትዮጵያ ስነ ምግባር በኢትዮጵያ አኗኗር በኢትዮጵያ ባህሪ በኢትዮጵያ ካልቸር ያደገሽ ልጅ አይደለም ብዬ ነበር ያሰብኩትና ይሄን ነገር ከተመለከትኩኝ በኋላ ሐሳቤን ቀየረያለሁ እንደግል ሐሳቤን ቀየረያለሁ ላይክ እኔ እንደዛ ነገር ሊሆንም እንደማይችል 100% አም ሹር ብዬ ራሴን አሳምኛለሁ አላቀም እነዚህን ቪዲዮዎች ተመልክታችሁ አስተያየት ለመስጠት ኔጌቲቭ ኮሜንት ለመስጠት የሚጋብዛችሁ ነገር ካለ አይ ዶንት ኖ ፈርዘር ይሄደ ነገር አለ ማለት ነው እኔ ግን የመጨረሻዎቹን ቪዲዮዎች ከተመለከትኩኝ በኋላ ምናልባት የሚያሰብኩት ቪዲዮ ለመቅረጽ ስትገባ እንደ አክቲንግ ይሄን ነገር አድርጊ ተብላ ያለ ነው እንጂ መሰለኝ የተለየ ነገር አልተመለከትኩም በግሌ ማለት ነው በግሌ በጥኑ ስረ ምግባርና በኢትዮጵያ ካልቸር በኢትዮጵያ አኗኗር ዘይቤ በኢትዮጵያ ባህል በኢትዮጵያ በኢትዮጵያ በሃይማኖት በኢትዮጵያዊነትና በኢትዮጵያ ሃይማኖት ያደገሽ ነው መሰለኝ ብቻ ይሄን ይተረዳውት እኔ የዛሬው ብዙ መናገር አልፈልግም የዛሬው ቪዲዮ ይሄን ይመስል ነበር ሌላ የተለየ ነገር ካለ በሌላ ቪዲዮን መጣበታለን የዛሬው ቪዲዮ ግን እዚህ ላይ እንቋጫው ብዙ ነገር ማውራት የለብንም ከምትሰጡትም ኔጌቲቭ ስድቦች እንትኖችም ትንሽ መጨረሻ ላይ በተመለከታችሁት ነገር ረገብ ያላችሁ ይመስለኛል ጓደኞቼ የዛሬው ቪዲዮ ይህን ይመስል ነበር በቀጣይ ባሪ ቪዲዮ እንገናኛለን እስከዛው ድረስ መልካም ሳምንት መልካም ቀን ይመቻችሁ ይያልኩኝ ፒስ አውት ሁላችሁም ላይክ እና የራሳችሁን ኮሜንት መስጠት የራሳችሁን አስተያየት መስጠት እንዳትረሱ ይመቻችሁ